ሰላም ተመልካቾች እንዴት ናችሁ እንደምን ሰነበታችሁ እንደምን ከረማችሁ እንኳን አደረሳችሁ የበዓል መዳረሻ ላይ የበዓል መዳረሻ ላይ ነን የምንገኘው አዎ ልክ ነሽ እሱን በማስመልከት ደግሞ በባለፈው ቪዲዮአችን የበዓል ልብስ ስንገዛ የበዓል ልብስ ሸመታችን ምን እንደሚመስል አሳይተናችሁ ነበር ያ በጣም ደስ የሚል ቆይታ ነበረን ከሀገር ቤትና ከዚህ ያለው ልዩነት ምን ያህል እንደሆነ ለማሳየት በጥቂቱ ሞክረን ነበርና አሁን አብሻ ልብሳችንን ካገኘን ደግሞ ምናችን ይቀራል ጻጉራችን ይቀራል አዎ ስለዚህ ሙሉ ሆኖ ተውቦ ለመገኘት ጻጉራችን መሰራት አለበት እሱ ለማድረግ ደግሞ ዛሬ አንድ የውበት ሳሎን ተገኝተናል እሱ የውበት ሳሎን በደንብ አድርገን አስቆኛችኋለን በዚህ ሀገር በዓል ሲመጣ ምን ይመስላል እንዴት ነው የሚሰሩት ሽሩ ጉዱስ እንዴት ነው የሚለውን ነገር በጥቂቱ ለእናንተ ለማሳየት ዛሬ ተገኝተናል ኢትዮጵያ ጻጉር ቤቶች ምናምን በጣም ቢዚ ነው የሚሆኑት ይሄን ወራፋ አታገኝም እዚህ ያለው ነገር ምን ይመስላል የሚለውን አብረን እናለን ማለት ነው እኛ ምንሰራለን ያምርብናል ከዛ በተጨማሪ ደግሞ አበባዮሽ እንጨፍራለን የረሳሽ መስሎኝ ነበር አበባዮሽ እንጨፍራለን ነገ የአዲስ አመት ዋዜማ ነው ስለዚህ አበባዮሽ እንጨፍርበትን ዋንኛ አላማ ጽ ያለች ጽዮን ከዚህ በፊት ባለት ቪዲዮዎች እሱ ሰርፕራይዝ አርጓት ነበር እኔም ኢንተርቪው አርጋት ነበርና እማታቋት ካላችሁ ደግሞ በደንብ አርጋ ራሷን ታሳውቃችኋለች በኋላ ስለዚህ አበባዮሽ ምንጨፍርበት አላማ አለ አላማውን ደግሞ ከሷ እንረዳለን ማለት ነው ከሷ እንረዳለን እኛም ጸጉራችንን እንሰራለን እንደዚህ አዎ እብድ መስሊን ይመጣው ጸጉራችንን የሚያምርበት አበባዮሽ ማለት እኔ በተለይ በጣም ኤክሳይትድ ሆኛለሁ አበባዮሽን ለመጨፈር ከዚህ በፊት አድርጌ አላውቅም አንቺ ደግሞ ጭራሽ ጨፍረሽ አታውቂ ኢትዮጵያም ያለው ጨፍሬ አላውቅም ስለዚህ አዲስ ኤክስፒሪየንስ ነው የሚሆነው ማለት ነው እኔ ደግሞ በደንብ ጨፍሬ አውቃለሁ ኢትዮጵያ ልጅ ያለሁኝ ግን እዚህ ሀገር ከመጣሁኝ ጨፍሬ አላውቅምና ልዩነቱን በደንብ አድርጌ አይዋለው ማለት ነው ልጅ ያለሽ የነበረውንና ካደግሽ በኋላ ያው አላማው የተለያየ ነው የሚሆነው አይደል ልጅ ያለሽ ለራስሽ ነው የምጨፍረው አሁን ግን ይዘን የመጣነው አላማ ትልቅ ነው በጣም ደስ የሚለው ስለዚህ እንግዲህ ሰፖርት ያደርጉናል ሊደግፉናል ብለን እናስባለን ብዙ ሰዎች እና በቃ እንጨፍራለን አሁን መጀመሪያ እንሰራ ጸጉራችን አይደል አዎ ከመጨፈራችን በፊት ወደ መጨፈሩ ከመጓጓት የተነሳ ቀጥታ ወደ መጨፈሩ ነው የሄድኩት ለማንኛውም በቃ አብራችሁን ቆዩ ማን ቀድሞ ቢሰራው ልዩ አንደነት እንጥላለን እሺ ልዩ እዛ ጋር ሄደን እንጥላለን በቃ ለማንኛውም ተከታተሉ እሺ አብራችሁን ቆዩ ሰርሲ እንኳን አብሮ አደረሰን አንቺ በዓል እንዴት ነው ክብሩ ይስፋ ቆንጆ ነው ተመስገን ደስ ይላል የበዓል መዳረሻ ላይ ነው ያለነው እንዴት ነው ስራው ቢዚ ነው አዎ ሰው ይመጣል አዎ ቢዚ ሰው ይመጣል አሁን በዓል ስለሆነ በዛ ምክንያት ትንሽ ቢዚ ሆናል ያጫንቃል አዎ አዎ ሁሉም ለበዓል መስራት ስለሚፈልግ ትንሽ ቢዚ ሆናል ያው ነገሩ ያው እኛም ለበዓል ልብስ ገዛንና ጸጉራችን ስለምን ይቅርበት ብለን ልንሰራ መጣን ማለት ነው በትክክል በትክክል ከአበሻ ልብስ ጋር ደግሞ ሹሩባ ያምራል ልክነሽ ያ በዛ ላይ ደግሞ ነገ አበባዮሽ እንጨፍራለን አይደል አዎ ከእግዚአብሔር ጋር ሰላም እንግዲህ የነገ ሰው ይበለን አበባዮሽ ጭፈራ እየተዘጋጀን ነው በዛው እግረ መንገዳችን አበባዮሹ እንግዲህ አላማ አለው አይደል እስቲ ስለሱ ትንሽ ንገሪኝ ያ አበባዮሹን ያሰብንበት ምክንያት ኢትዮጵያ ውስጥ በጡት ካንሰር እናቶቻችን እየተጎዱ ስለሆነ ያሉት ያንን ማሽን መመርመሪያ በቀደም ኢንተርቪው ላይ አይቼ ሰምቼ ነበርና ያንን እርዳታ ለማሰባሰብና ከተቻለ ማሽኑን ገዝተን ብናስገባ የሚል ሐሳብ አመጣተን ነውና ከእግዚአብሔር ጋር እሱን ለማድረግ ነው እንግዲህ አላማችን በጣም ደስ የሚል አላማ ነው ግን ስፔሲፊክ የሆነ ማሽን አለ ለማስገባት የታሰበው ወይስ የተለያየ አይነት ማሽኖች ናቸው እስቲ ስንሰን ጋር ይዋና ያሰብነው የጡት ካንሰር መመርመሪያ ማሽኑን ያሰብንበት ግን በዛው ዙሪያ የተለያየ አሁን በዶኔሽን አንድ ካምፓኒ አግኝተናል የተለያየ
ማሽኖች የሆስፒታል ቃዎች መውሰድ ትችላላችሁ ተብለናል። እና ያንን ሆስፒታል ቃ ደግሞ በጣም ብዙ ነው ያለውና እሱ የተለያየ በአንድ ኮንቴነር ነው የሚያስገቡትና እሱን $25,000 ያስፈልጋል ብለውናልና እሱን ለሱ ነው አሁን ገንዘብ እናሰባስበውና አባዩሽ ምን ጨፈረው። በጣም ደስ የሚል ሐሳብ ነው። መልካም መልካም ነገር ነው። ስለዚህ እቃው ተገኝቷል። አሁን ምን ፈልገው እቃውን ወደ ኢትዮጵያ ማስጫኛ ገንዘብ ነው ማለት ነው። እሱን ምክንያት አድርገን ነው አበባዮሽ ምን ጨፈራው ማለት ነው። አዎ በትክክል። ምን ትዝታለሽ ድሮ አበባዮሽ ጨፈራ ላይ ኢትዮጵያ? ያው ስትጨፈሪ ሰው ግቢ ስትገቢ ውሻ ሲያባረርሽ እነዚህ ነገሮች ያ ያስቁናል፣ ማይረሱ ናቸው። አይ ደስ ይላል። እዚህም ያለው ነገር ደስ ይላል። እንደ ኢትዮጵያ ባይሆንም ግን ደግሞ አበሻው ባለበት ሁሉ በዓሉ ደምቆ አምሮ ነው የሚከበረው። በጣም በጣም። እንግዲህ አሁን እኔንም እያሳመነችኝ ትገኛለች። እንግዲህ በዓል በዓል ለመምሰል እየጣርን ነው። እንግዲህ ያው ደስ ይላል በጣም። ገንዘብ ያዥ ነበርሽ? አውጪ ነበርሽ? ከበሮ መች ነበርሽ? ምንም አይገርምሽም? ሁሉ ነገር ነው እንትን የምለው፣ ግን ምንም እንደዚህ እንትን የምለው ነገር የለም። ማስታውሰው በደንብ ገንዘብ ያዥ ዘፈን አውጪ ምናምን ብዬ እንትን ብዬ ትዛለሽ። እኔ ገንዘብ ያዥ ነበር ማስታውሳል። ሂሳብ ላይ ጎበዝ ነበር። ማከፋፍላቸው ነው ነበር። አዎ ከበሮ የሚመታ ሰው አለ፣ የሚያወጣ ሰው አለ። ቀላሉን መርጠሽ ነው ገንዘብ ያዥ እንዴ? ገንዘብ ያዥ እኮ ዋናው እኮ ነው እንዴ። ያው ልጅ ስለነበርን ያኔ ጨፍረን የምናገኘው ሂሳብ ነበር የሚያሳስበን። ከዛ በኋላ የያዝነውን ደግሞ መከፋፈል ምናምን ነገር አለና ስንጨፍር በልጅነት እንትን ልንጥለው እንችላለን፣ አናቆም ጠንቃቃ ናት ተብዬ መሰለኝ ገንዘብ ያዥ እንኳ። ኢትዮጵያ እንደዚህ ጸጉር ትሰሪ ነበር? ጸጉር ቤት ትሰሪ ነበር ኢትዮጵያ? አዎ ሰራ ነበረ። የጸጉር ትምህርት ቤትም አስተምር ነበረ። ኦሪዮን ማሰልጠኛ ትምህርት ቤት ተምሬ ከዛ ደግሞ እዛ ማስተማር ጀምሬ ነበረ። በዓልሳ እንዴት ነበረ እዛ? የበዓል ጊዜ ሹሩባ ው በጣም በቃ ሀገር ልብስ ስትለብሺ ያው ከሹሩባ ጋር የተያያዘ ስለሆነ በዓሉ በቃ ሁሉም ሰው መምጣት ነበር። ስትማሪም ስታስተምሪም ያው በር ላይ ተደርድረው ነው ልጆች የሚጠብቁና ለበዓል ስለሚሰሩ በጣም በቃ ወረፋ ነው በጣም የሚሆንብን የነበረው ነው። ከዛም ደግሞ ኮሪዮን ወጥቼ ደግሞ የራሴን ከፍቼ ሰራ ነበረ ጸጉር ቤት። ከዛ ከእንደገና ደግሞ ከሱ ወጥቼ ደግሞ ቃኞ ማሰልጠኛ የሚባል የጸጉር ትምህርት ቤት ደግሞ እዛ አስተምር ነበረ። ከዛ በኋላ ደግሞ ያ ወደዚህ ወደ ዱባይ ዱባይ ሄጄ እዛም ጸጉር ስራ ነበር የምሰራው አልሳምራ የሚባል ጸጉር ቤት። ከዛ ደግሞ ወደዚህ መጣ። አሁን እዚህ በራሴ መስራት ጀመርኩ። ረጅም ጊዜ ነው በጣም። አዎ ምን ያህል ጊዜ ማለት ነው? በጣም ብዙ አመት ነው በጸጉር ስራ የቆየሁት። ግን ለምን ወደዚህ ሙያ ገባሽ መጀመሪያ? በቃ እንዲህ ራሴን በጣም እንዲህ መስታወት ላይ ቆሜ ማሰማመር በዲዛይን እንደዚህ መስራት ወድ ነበረ። ከዛ ያ በቃ እያለ ወደዚህ እንድገባ ገፋፋኝ። ማለት ብዙ ነገር ትቻለሽ፣ በዲኮሩም እንዳልኩሽ የሚያያቸዋለው ስራሽን እና ከሁሉም የበለጠ እዚህ ላይ ብቻ ፎከስ ያደረግሽበት ሆነኛ ምክንያት ሹሩባ ይበልጥ በጣም ደስ ይለኛል። የራስሽን ታለንት ነው የምታወጭበት፣ አዲስ ነገር ትፈጥርበት አዳዲስ ስራ ስለምትሰሪ እና እንደ አርት ምትሰሪ እና ያንን ስታየው ደስ ይልሻል። ለዛ ይበልጥ ወደዚህ ይስበኛል።
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይሄን መስል ነበር እንደምታዩን ፋብለናል እንዴት ነው ወደሹ በጣም ወድጃለሁ አምሮብናል በጣም በጣም ጺና መሰግናለን ጺም ብቻ ሳይሆን ኤምአርኤም በአጠቃላይ የሚሰሩትን ባለሙያዎች በጣም ተንከባክበውናል ቤታቸውንም ሰጥተውናል ይሄን መስለ ስቱዲዮ በነገራችን ላይ እነሱ ስቱዲዮ ነው የሚገኘው ጸጉር ቤት ብቻ ሳይሆን አይደል የፎቶ መነሻ ስቱዲዮ ማለት ነው እንደም ነግራውን ነበርና ይሄን መስላል ስቱዲዮ እዚህ ጋር የበዓል ቦታ አለ የተለያየ አይነት ባክግራውንድ አላቸውና በጣም ቆንጆ ቦታ አላቸው ፎቶን ሽማልታቸው መሰለኝ ቀድም ሲለን ነበር አይደል አዎ ስለዚህ ለጸጉር መሰራት ብቻ ሳይሆን ፎቶ መነሳት የፈለጋችሁ ሰዎች ኮንታክት አድርጓቸው መታችሁ መነሳት ትችላላችሁ ማለት ነው እኛ በጣም ወደነዋል ሁሉንም ነገር በጣም በጣም ወደነዋል እንግዲህ ነገ ደግሞ አበባዩን ስንጨፍር ሙሉ ልብስ ለብሰን ደግሞ የበለጠ አምሮብን እንመጣለን እስከዛው ግን ቸር ቆዩ ቸር ሰንብቱን ቸር ቆዩ ባይ ባይ